እኛው 5 ኪሎ ሉሲ ሬስቶራንት ውስጥ ነው። እንግዲህ ለዛሬ በአባይ ጉዳይ መነሻችንን አድርገን እንግዶች ጋብዘናል። እንተዋወቅ እስቲ። አመሰግናለሁ። ስሜ ሙሳ ሼኮ ባላለሁ። ዲጂታል ዲፕሎማሲ በሚል ከህዳሴ ግድብ ጋር ተያይዞ ከአንድ ሁለት አመት ወዲህ የህዳሴ ግድብን ከተለያዩ ዓለማት ከሀገር ውስጥ ከሀገር ውጪ ኢትዮጵያኖች በራሳቸው ተነሳሽነት የኢትዮጵያን ገጽታ ለዓለም ለማስተዋወቅ ከዚህ ጋር ተያይዞ የምነሳውን ፕሮፓጋንዳ ለማፋለም ለማሞገት ነው ዲጂታል ዲፕሎማሲ በመድረስ የተነሳ ነው ነው ከነዛ ግሩፕ ውስጥ አንዱ ነኝ። نعم مرحبا بك وبمشاهديك وبضيفك الكريم. اثيوبيا كما تفضلت حضرتك موقفها واضح منذ البدايه، لو لم يكن لاثيوبيا حق قانوني لم اني سليمان باي بالالو ياو يانت بالدربا ي اي بي سي تلفزيون ريبورتر ني اندزيون دغمو ب ዲጂታሉ ዘርፍ ደግሞ ልክ እንደ ሙሳ ሼኩ ሁሉ እንደዚሁ ያግራችንን ኡነት በሌላው ዓለም የሚነዛብንን ሴራ ወይም የሚተመጠምብንን ሴራ እንደዚህ ደግሞ ወደኛው ወደኛው ሀገር ዜጎች ደግሞ አመተን እንተባበር ዘንድ ምን እየተካሄደ እንደሆነ እናሳውቅበትን በዚህ ዘርፍም እንደዚሁ ዲጂታሉ ላይ ለአባይ የአባይ ልጅ በሚለው ተገጽ ላይ ታገላለሁ መረጃ አድርሳለሁ። እስኪ ሁሉም ነገር መነሻይ ኖረዋልና ይሄንን ስራ ስትጀምሩ ምንድን ነበር መነሻችሁ? ምናልባትም መጀመሪያ ላይ በቴሌቪዥን የተናገራችሁት በማህበራዊ ሚዲያ ላይ የጻፋችሁት የመጀመሪያው ጽሁፍ ምን መልክ ነበረው? ምን ነበር መነሻችሁ? የመጀመሪያ አካባቢ ያው የህዳሴ ግድብ ታሪኩ ይታወቃል። መጀመሪያ ኢትዮጵያኖቹ ህዳሴ ግድብን ለመስራት ከተፈሰሰ ሀገራት ጋር ብዙ ጊዜ ንግግር አድርጓል፣ ውይይት አድርጓል። የህዳሴ ግድብ ግዝፈቱንና ሰፊው ፕሮግራሙን ሳዩ በተለይ ግብጽ እነዚህ ኢትዮጵያን ይሄንን ስራ መስራት ስለማይችሉ ችግር የለም ዋና አጀንዳችን አናድርግ ወደ ሌላ ሂዱ ምናምን በሚል በንቀት መልክ ተመልክቶት ነበር። እና ሌሎች ከነሱ ጋር ደጋፊዎቹም እንደዚህ ብሎ ነው እግኖር አድርጎ ነበር። ኢትዮጵያኖቹ በቃላቸው ተገንቶ ይሄንን ፕሮጀክት ኦን ሲሆን ትልቅ ሰፊ ፕሮፓጋንዳ ከወደ ግብጾች ጀመረ። ይሄንን እንግዲህ በብዛት የምትተላለፉ ለአረቡ ተመልካች ነው በአረብኛ እና ያለን የሚሰሩትን ስራ ይሄ ነገር ሁሉም አረብኛ የሚሰሙ በተለይ ሚዲያ ከባቢ ያሉ ኢትዮጵያኖችን በሙሉ ማነሳሳት ጀመረ። የመጀመሪያ የተጋበዝኩበት ቻናል ቲአርቲ የሚል ነው፣ የቱርክ ቻናል ነው። እዛ ላይ የመጀመሪያ ቀን ስወጣ በማግስቱ ማአት ቻናሎች ኮሙኒኬት አረጉኝ ገባሁበት። ከዛ ጀምሮ አሁን ወደ 2 አመት ይሆናል በቀን ከአምስት ያላነሰ ፕሮግራሞችን አስተናግዳለሁ። ኢትዮጵያ بحاجة الى المياه لكن مشروع سد النهضة يستخدم في الاغراض الطاقة الكهربائية فقط، وليس معنى هذا ان اثيوبيا لا تحتاج الى الماء بتاتا. اثيوبيا تحتاج الى الماء، فهي بحاجة الى ان يكون انا جاي يوم دي باغر است بالو በአባይ ጉዳይ ላይ የማደርሰው መረጃ ምናልባት አሁን ላይ ሌሎችንም ባንድ እንድንሰበሰብ ዛሬ ላይ ባንድ ላይ ድምጽ እንድናሰማ ባንድ ላይ የሆነ አቅጣጫ እንድንይዝ መልእክት ከማድረስ ከሚለው በፊት በነበረው እንዳጠቃላይ ጀነራል ኢንተረስት ሊባል የሚችለውን ነገር እወድ ነበር። ማህበራዊ ሚዲያ ላይ ከማነባቸውም እኔም ማጋራትም ከምፈልጋቸው ነገሮች ነበሩ። በሌላ ፕላትፎርሞች ሶሻል ሚዲያ እንትኖች አሉ፣ ፔጆች አሉ፣ ብዙ ተከታይ ያላቸው። ግን ኢን ፓርቲኩላር በዚህ ቀን በዚህ ፖስት ብዬ ማስታወስ እንደዚህ ነው ባልልም፣ እርግጠኛ ሆኜ የምናገረው ግን ወይም ደግሞ ክሪቲካሊ የአባይ ጉዳይ መሰረታዊ እንድገባበት ያደረገኝን ነገር ግን አውቀዋለሁኝ። በተለይ ከወደ ግብጽ በእኛ ሀገር ውስጥ ያለውን
ጉድለት ድክመት ወይም ደግሞ ጊዜያዊ የሆነች መደነቃቀፍ ለመጠቀም ሁሌም ከሚያሰሏት ነገር ውስጥ ሃይማኖታዊ ጉዳይን ነው። ልክ ለኢትዮጵያውያን መጥፎነት የራሳቸው እጅ እንደሌለበት ሁሉ ነገር ግን እነሱ ይህን መሲህ ሆነው እነሱ የኛ እንደ ጠበቃ ሆነው እዚህ አቃጥለው እዚህኛ አብራጅነን ብለው ይመጡብሃል ማለት ነው። እነዚህ ጉዳዮች ራሴን በጣም በትልቁ እንዳስገባበት አደረገኝ። ምክንያቱም እኔ ሃይማኖትና ፖለቲካ በምንም መልኩ ሊቀላቀል የማይችል ነገር እንደሆነ አውቃለሁኝ። የሃይማኖት መንገድ ሌላ ነው፣ የፖለቲካ መንገድ ሌላ ነው፣ የግል ጥቅም መንገድም ሌላ ነው። እና ይሄን ነው ደግሞ ግብጾቹ እንደ አንድ ሴራ የሚጠቀሙበት መንገድ ይሄ ነው። በታሪክ እንደምንሰማው እንግዲህ ግብጽ ከድሮም ጀምሮ የአባይ ውሃ ላይ ግድባችንን እንዳንገነባ ወንዛችንን እንዳንጠቀም ትላልቅ ሴራዎችን ታሴር ነበርና በቅርብ ጊዜያቶች ደግሞ ይበልጥ ጮታ እየተጋጋለ መጥቷልና ምናልባት የግብጽ ያሁኑ ጮታ ምንን የተመለከተ ነው? ኢትዮጵያኖች ህዳሴ ግድብን ያሰቡት ከመቶ 20 አመት በፊት ነው። በፈረንጅ አቆጣጠር 1902 በንጉስ ሚኒልክ ጊዜ ሱዳን እና ግብጽ የእንግሊዝ ክፍለ ሀገር በነበሩበት ጊዜ ከኢትዮጵያን ኢምፓየር ጋር ስምምነት አድርጎ ነበር የእንግሊዝ መንግስት። በዛን ጊዜ ስለ አባይ ወንዝ ነው ስምምነቱ የነበረው። ስምምነቱ ላይ የአባይ ወንዝን አቅጣጫውን የሚቀይር ወይንም ሙሉ በሙሉ ወደ ተፋሰስ ሀገሮች መምጣትን የሚከለክል የሚላይ ነው ስምምነት የተደረገው። በዛ ስምምነቱ ላይ ለኤሌክትሪክ መመንጫ ወደፊት መጠቀም እንድንችል የሚል ቃል አስገቡበት ንጉሱ። ከዛን ጊዜ ማለት ነው 1902 ግብጾቹ እኛ በትክክል አባይን እንደምንጠቀም የተረዱት በ2011 ነው። ከቴክኒክ ወደ ፖለቲካ ወስዶ በቃ ኢትዮጵያ እኛን ልትቆጣጠረን ነው፣ አፍሪካን ሁሉ ልትመራ ነው፣ በዓለም ላይ በቃ ተጽዕኖ አሳዳሪ ሀገር ልትሆን ነው፣ እኛ እንዋረዳለን የሚል ነው። ጉዳዩ ህዳሴ ግድብ ጋር አይደለም፣ ጨዋታው ያለው የፖለቲካ ጨዋታ ነው። እንዴት ይበልጡናል ነው። ግብጽ ከዚህ ቀደም የምትከተላቸው ስትራቴጂዎች ውስጥ አንዱ የውስጥ ቀውሳችንን ማባባስ፣ መፍጠር፣ መደገፍ እነዚህ ነገሮች ናቸው። በአዝንላለሁኝም ወይም በዘብቆምላለኝ ያልሞከሩት የለም። በሚዲያ ፕሮፓጋንዳቸው ብዙ ሊያደናብሩ ያልሞከሩት የለም። የአረቡን ዓለም ለመጠቀም ያልሞከሩት የለም። አፍሪካ ህብረትን በአንድ በኩልም እያጣጣሉ በሌላ በኩልም ደግሞ አፍሪካዊ ነን እያሉ እንደገና ወደ አረቡና ወደ ሌላው ዓለም እየሄዱ ደግሞ እኛን እንደ ነጭና እንደ አረብ እየቆጠሩን እያገለሉን ወደ ኢትዮጵያ እያደሉ እያሉ ብዙ ሞክረዋል። እና በተለይ የዘንድሮ ግን ኢትዮጵያ ውስጥ ያለውን ቀውስ እንደ መልካም አጋጣሚ ከመጠቀም ያሰበው በጣም ገዢ ይመስለኛል። ብዙ ሰው ማህበራዊ ሚዲያን ይጠቀማል። ትክክለኛም ይሁን ትክክለኛ ያልሆነ መረጃዎችን ለህዝብ ያደርሳል፣ ያደናግራል፣ እንዲሁም መረጃዎችን የሚሰጥ ሰው አለና አንዳንዶች ባልተጨበጠ ነገር ላይ መረጃን ይዘው ለህዝብ ያደርሳሉ። ምናልባት እናንተ እየሰራችሁበት ያላችሁት የአባይ ጉዳይ ነውና መረጃዎችን ከየት እያገኛችሁ ነው ለህዝብ የምታደርሱት? ምናልባት ይሄን ያልኩበት ምክንያት ማንም ሰው ስለ አባይ ግድብ ትክክለኛ መረጃ በትክክለኛው ቦታ ያገኛል ማለት ስላልሆነ ነው። ምናልባት እናንተ መረጃዎችን በትክክል ከየት ነው የምታገኙት? መረጃዎች ከሁሉም ቦታ ይፈሳሉ። ነገር ግን በደንብ ይሄ ነገር ተጠናክሮ ሚዲያ ላይ ለአረቡ ዓለም ተመልካች ከኢትዮጵያ ሆነን ኢትዮጵያ አንድ ወገን ብቻ የሚያንጸባርቀው ሳይሆን እኛ ኢትዮጵያኖች ራሳችንን
ማለት እንችላለን ኢትዮጵያ ማለት እንደዚህ ነው ህዝቧ ይሄን ይመስላል ባህሏ ይሄን ይመስላል አንድነቷ ይሄንን ይመስላል ማለት ከጀመር ትንሽ ከመመለከታቸው አካላት ጋር ከውጭ ጉዳይ ሚኒስቴርም ሆነ ሌላ ደግሞ የሀገር ውስጥ ኦፊሻል የሆኑ ምንጮችም አንዳንድ ጊዜ ግዴታ ሲሆንብን ከነሱም እናገኛለን ትብብር እንጠይቃለን ከየቦታው እንደ ተገብነቱ እንደ አስፈላጊነቱ ከመመለከታቸው አካል እንሰበስባለን መደበኛ የሆኑ ተቋማዊ የሆኑና ጥናታዊ የተለያዩ የመረጃ ምንጮች አሉ እነሱ በዋናነት ለምሳሌ መጻፍትና የመሳሰሉትን እነሱ ቤቴ ላይ መሰረታዊ ነገሮች ናቸው እንዳስፈላጊነቱ ማወጫው አይተ ከመትፈልገው ነገር ጋር ተጠቀምባቸው እነሱ አሉ። የህዳሴ ግድቡን ከኤሌክትሪክና ከሌሎች ባለፈ በቱሪዝሙ ዘርፍ ምን ያህል ሀብት ሊያመጣ ይችላል የሚለውን የስሪ ጎርጅስ ዳም ኤክስፒሪየንስ የአስዋን ሃይዳምን ኤክስፒሪየንስ መዳሰስ እንዲሁም የሆነ ወቅት ላይ በቦምብ እናጋይዋለን ከአንድ አመት በፊት ዛቻ ከወደ ካይሮዎቹ በሚሰማ በሰዓት really በአንድ ወቅት የሚያዩት መረጃም ነበር እነሱን ጨምሮ ግን በጣም በርካታ ዶክመንቶችን ታያለ አብዛኞቻችሁ እንግዲህ ይሄን ስራ የምትሰሩት በየግላችሁ ነውና ምናልባት በተናጠል መሆኑ ተደራሽነቱን ያሳንሰዋልና አሁን ደግሞ በጋራ የምትሰሩበት አንድ ሆናችሁ ተደራጅታችሁ የምትሰሩበት ሁኔታ ተፈጥሯልና ይሄን እንዴት ነው የጀመራችሁት ማንስ ነው ያሰባሰባችሁ መጀመሪያ ሁሉም ሰው ለብቻው የሚሰራ ይመስለው ነበር ሁሉም ሰው ይሄ ጉዳይ ነው እንግዲህ ሀገራዊ ጉዳይ ነው ያገናኘው ይሄን ያህል ብዛት ያለው ሰው መኖሩን ሁሉም ሰው በራሱ መንገድ ነው የተረዳው ይሄ ነገር በተናጠል መቀጠል የለበትም መደራጀት አለበት ጣጣው ከአሁን በኋላ ግድቡ ካለቀ በኋላ ፕሮጀክቱ አገልግሎት መስጠት ከጀመረ በኋላ የሚመጣው በዛ የሚቀጥላልና በዚህ መቀጠል አለበት የሚል ሐሳቦች አሉ። እስካሁን ያው ራፍሊ ነው ስብስቡ እየሄደ ያለው ግን ሲሪየስሊ ወደ ተቋማት ተቀይሮ እንዲሄድ የሚል ሐሳቦች በተግባርም እየተሰራ ነው። ግብጾች ወደ እኔም ያቀው ወደ 30 20 አካባቢ የሚደርስ ተቋማት አላቸው። የአባይ ጉዳይ ላይ ብቻ ሪሰርች የሚሰራ ማለት ነው። የተለያዩ ኢንስቲትዩት በየአመቱ ከ10 ከ20 ያላነሰ መጽሐፍ ተጽፎ ይታተማል ስለ አባይ ብቻ ማለት ነው። ካሪክለማቸው ውስጥ አለ፣ ትምህርት ቤት ውስጥ አለ። አባይ ከሰማይ ነው የሚመነጨው ይላሉ ወይ ከአስዋን ነው የሚመነጨው ይላሉ። አስዋን ወደ ሱዳን ድንበር ማለት ነው። ሁሌም ስኬት ሁሌም ደስታ አይኖርም። አንዳንድ ጊዜ እንቅፋቶች አንዳንድ ጊዜ ተግዳራቶች ያጋጥሙናልና ምናልባት እናንተን በዚህ ስራ ላይ ያጋጠማችሁ እንቅፋት የገጠማችሁ ፈተና ተቃውሞ ምን መልክ አለው? እንደ ሀገር ከገጠመን ተግዳሮት አንጻር እኔን የገጠመኝ ተችግር ያን ያህል ሊወሳ አይችልም። እንደ ሀገር መግዘፍ ምናልባትም ከዛ በላይ ለመግዘፍ መነሳት ነው የሚወደደው እንጂ ከሀገር በታች አንሰ መታደገው እንቅስቃሴ ጎጅነቱን ግን እርግጠኛ ሆኜ መናገር ይችላል ወይ? በዛው ውስጥ ሳትተባበር እንደ ሀገር ሳትተባበር እንደ ብዙ የተያየ መንቀሳቀስ ጠቃሚ ነው ብሎ የሚያስረዳኝ ሰው ካለ ዛሬውኑ ልሆንለት ይችላል ወይ? እንደሚፈልገው የመንግስትን የፖለቲካ ፕሮፓጋንዳ ነው የምታራግበው። የጠቅላይ ሚኒስትር አብይ እኮ አሁን ላይ ብቸኛው የመንግስታዊ ፕሮፓጋንዳው አባይ ነው። አንተ በአባይ ስም አገራዊ አገራዊ ያልክ ህዝባዊ ትላለህ እንጂ ከጀርባ ግን ያው የአብይን ፖለቲካ እንትን እያልክ ነው የሚል ከዚሁ ከእምነት ሰርክል ባልወጣ መልኩ ማለት ነው እስከ ግድያ ዛቻ ድረስ ማለት ነው። በተለያየ የሶሻል ሚዲያዎች በተለየ በውስጥ በኩል የሚደርሱን ድምጾች ዛቻዎች ብዙ ናቸው። ከየኢንተርቪው ስትገባ ጀምሮ ከኢንተርቪውም ስትጨርስ የሚመጡ ብዙ ነገሮች አሉ። ሁሉም ነገር አሁን ላይ ላይ እንደምታይ አይደለም፣ ቻሌንጅ ያለው ነው። እነዚህን ግን እናልፋቸዋለን። ዋናው አላማችን ይሄ ፕሮጀክት እንዲሳካ
ሀገራችን ደግሞ የሚገባትን ደረጃ ላይ ሆና ክብሯ እንድትጠበቅ ማንንም ስክሪን ላይ ወጥቶ በፈለገ ሚዲያ ላይ ስለ ኢትዮጵያ በማንም ቋንቋ የማይገባ ጥቃት መሰንዘር አይችልም። ካረገ ደግሞ ወደ እሱ የሚሰነዘር ደግሞ ምላሹ የከፋ እንደሆነ እንድረዱ ነው። ከፍ ማለት መስፋት ማድግ እንጂ መጥበብ ማነስ ሪሶርስ አያንስም። ልባችን ብቻ ነው እንጂ ቢጠበውና ወጣቱ እንደ ኢትዮጵያ ማሰብን ሊኮራበት ይገባል ብዬ ነው ማስበው። አርቲስቶችም በሙያቸው በሙዚቃ በድራማ የሚሰሩ በሃይማኖት ላይ ያሉት በነሺዳ በመዝሙር ሌሎችም ደግሞ በመንቹሉ በሲኢል በተለያየ አይነት ወደ ህዝቡ ትኩረት እንድፈጠር በተለይ ሁለተኛ ሙሌት ማሰረግ የሴርሞኒ ላይ ሁሉም ሰው ካሁኑ ሊያስብበት ይገባል። እኔ በራሴ በኩል ምን አረጋለሁ የሚል ጭንቅላት ውስጥ መፈጠር አለበት። በተለይ አርት ላይ የሚሰሩ ሰዎች ስላነሳችሁት ነጥብ ስላስተላለፋችሁት መልእክት በተመልካቾቻችን ስም እጅግ አድርጌ ነው ማመሰግነው። ለዚህ ቀረጻ የተባበሩንን ሉሲ ሬስቶራንትን ከልብና አመሰግናለን። ፕሮግራሙን በማዘጋጀት ነጻነት ክንፈ፣ በማቅረብ ክብራ ፈለቀ፣ ከካሜራ ባለሙያው ኢሳያስ አየለ ጋር ቆይታ አደረግን። መልካም ጊዜ ይሁንላችሁ።